ስሜ ንጉሴ መገርሳ ይባላል። የመጣሁት ከአዲስ አበባ ነው። ማመልከው መካነ ኢየሱስ ቤተክርስቲያን ነው አዲስ አበባ ወንጌላዊት መካነ ኢየሱስ። ፕሮፌሰር ነኝ ሳይንስ ላይ ፕሮፌሰር ነኝ 4 ኪሎ። ሰስ ወንደርፉል ቴሌቪዥን ከታተል ነበር እና መስክረነትም ሰማ ነበር ብዙ ጊዜ እና በጣም ይገርም ነው። ለማንኛውም ከባለቤቴ ጋር በቃ እኛም የዚህ ተሳታፊ እንድንሆን እግዚአብሔር ይረዳናል ብለን በእምነት ነው የመጣነው እና እዚህም ደርሰን እንግዲህ ያየነው ነገር በእውነት መመስከር ይቻላል። ይሄ የእውነት ነው። የእውነት እግዚአብሔር እዚህ አለ ከምንም በላይ። ኛ ጥያቄዎቻችን ከኛ ካሰብ ነው በላይ ጌታ ተመልክቶን ችግሮቻችንን ሁሉ በአንድ በአንድ ታይቶ አፖስትል እስራኤል ዳንሳ ያንዳንዱን የነበረብ ያለብንን ፕሮብለም ጥያቄዎቻችንን ሁሉ አንድ በአንድ ያነሱ ሲባርኩን ሲጸልዩልን ነበር። በጣም ተኛ በጣም ተጽናንተን በጣም ሰላም ሆነን ነው የወጣነው። በጣም ደስተኛ ነኝ። በሁሉ ነገር ደስተኛ ነኝ። ከሁሉም በላይ በግቢው በጣም ደስ ይላል። ሰርቪሱ ጌታ ይባርካቸው የአገልጋዮቹ ሁሉ አገልግሎት በጣም ስርዓት ያለውና በትህትናቸው እኔ በጣም ነው ያረካኝ። እኔ በጣም ተደስቻለሁ። እንዲሁም ሌላው ቀርቶ ዝም ብሎ እንኳን ቢመጣ እዚህ ብዙ ተአምራትን ማየት ይቻላልና መቼም በሽታ ተሸክሞ መከራን ተሸክሞ ከመቀመጥና ሌላ ፋርማሲና ሆስፒታል ከመገበር እግዚአብሔር እዚህ በነጻ ስለሚፈውስ መጥቶ ፈውሱን ብቻ መቀበል ነው፣ አመስግኖ መሄድ ነው። እግዚአብሔር ታላቅ ነገርን ያደርጋል። ሰው ያላሰበውን ነገር እኛ ውስጣችን ያላየነውን ነገር ነው እግዚአብሔር ባየነው ነገር ያላየነውን ነገር እግዚአብሔር ሲናገረን አይተን በጣም ተገረምን። እግዚአብሔር ታላቅ ነገር አደረገልን። ጥያቄዎቻችን ጥያቄዎችን በጽሁፍ ነበር የተወሰነው። አጠቃላይ ዶት ብቻ ነው አውትላይን ነው አርጌ በዚህ ህመም በዚህ እና በእስራኤል ስኬት እንዲህ የመሳሰለ ነገር ነው እንትን ብዬ የገባሁት። እያንዳንዱ ላይ ግን እየተነተነ በእውነት ልክ ይሄ ልቦለድ እንደማንበብ አይነት ነው መስሎ የታየኝ። እና አንዳንድ ኤክሳይትመንትም ስላለ አንዳንዶቹም በትክክል መግለጽ ይቸግራል። ነገር ግን እያንዳንዱ እኔ ባጭሩ የጻፍኩትን አፖስትል ግን እያንዳንዱን እየተነተነ ከፈራናቸው ነገሮች ሁሉ እንደተፈወስን ነገረን፣ ጸለየልን። በጣም ረጅም ጊዜ ነው ከኛ ጋር ያጠፋው። ከባለቤቴ ጋር ነበር የመጣሁት። እግዚአብሔር መልካም አደረገ በእውነት። እግዚአብሔር ይባርካችሁ። መልካም ነው የሆነልንኛ ለሁሉም ደሞ ለሚመጣው ወገን ሁሉ እግዚአብሔር በዚሁ ሁኔታ ጌታ እንዲመለከታቸው ማውነት ሁሉ ለሁሉም መልእክቴን ማስተላልፍ ወዳለሁ። እግዚአብሔር ያድናል። እግዚአብሔር ፊቴን ፈልጉ ብሏል። እግዚአብሔርም ፊት የፈለገ ሁሉ ፈውሱን ያገኛል። በእምነት ያገኛል። እምነት ሲባል ደሞ
በእውነት እግዚአብሔር ሆኖ ማመንና መቀበል ነውና ያመነ ይድናል። ጌታ ይባረክ። ማታ ፕሮግራም በጣም ጥሩ ነው። አንደኛ ግቢው ስለሚዘጋጅ ድረብሻ የለም፣ ጸጥ ያለ ነው። ከዛ በኋላ ደሞ የቃል ፕሮግራም ነበር፣ የጸሎት ፕሮግራም ነበር። ከዛም አልፎ እኔ ሌሎች ቸርቾችም ሄጃለሁ። ሲሄድ ነበር የተወሰኑ ቦታዎችን እንደዚህ አይነት አገልግሎት እኔ አላየሁም። ከኛ ጋር ነበር መጨረሻ አብረን ራት በልተን እስከ 4 ሰዓት ምናምን እዚሁ አብረን ነበርን። በእውነት እግዚአብሔር የተለየ ነገር ትልቅ ጸጋና ትልቅ በረከት በሱ ላይ አርጎ ነው የፈጠረው። ለዚህ ህዝብ ይሄ ሐዋርያ በረከት ነው፣ ስጦታ ነው። ስጦታውን ይዘን ብንጠቀምበት ጥሩ ነው። እኔ ሌሎች በሄ በቴሌቪዥን ስለሚባለው ስለ አርቲቡርቲ ማውራት አልፈልግም። ብዙ ይሄ የሚመጥን ወሬም አይደለም። በጣም የወረደ ስለሆነ ስለማውቀውና ብዙን ስለማውቀው እኔ እዛ ላይ ሀሳብ መስጠት አልፈልግም። የወረደ ነው፣ ተራ ተራ የፌስቡክ ወሬ። እኔ ቫልዩ አለው ብዬ ማውራት አልወድም፣ አልፈልግም። ማለት እንደምችል አላውቅም። ምንድነው የሚባለው? በቃ የመጨረሻ ትሁት ሰው ትሁት የመጨረሻ ትሁት በምድር ላይ አለ ቢባል፣ እኔ በመጽሐፍ ቅዱስ ላይ ሳነብ እግዚአብሔር ትሁት ብሎ የሚና የመሰከረለት ለሙሴ ነው። እኔ ግን በዚህ ወቅት እኔ ካለኝ ትንሽ ኤክስፒሪየንስ እና ካለኝ እድሜ እንደዚህ አይነት እኔ ትሁት ሰው በፍጹም አይቻላውቅም። የእኛን ሁኔታ ደግሞ ከዛ በኋላ እከታተላለሁ፣ የእናንተን ሁኔታ እከታተላለሁ። ለሀገሪቱ ታስፈልጋላችሁ፣ ደክማችኋል ብሎ ስሜን ነው የነገረኝ። አያቴን ስም የት እንደምሰራ ኤቭሪቲንግ። በኋላ በቃ እከታተላለሁ፣ ደስ ይለኛል፣ ፈውሳችሁን እስከ መጨረሻ መስማት እፈልጋለሁ። እንዲህ የሚል ስላላጋጠመኝ ሊኖሩ ይችላሉ፣ ግን የዚህ የተለየ ነው የሆነብኝ። የአፖስትል እስራኤል የተለየ ነው የሆነብኝ። አንዳንድ ሰዎች ብዙ እንትናቸውን ውስጣቸው ያለውን ነገር ወይም ያለውን ችግር ፐብሊክ እንዲሰማ አይፈልጉም ይሆናል። ራሳቸው መልሶ ሲሰሙት ምናልባት ትንሽ ለምን እኛ አንዳንዴ ከእግዚአብሔር ክብር በላይ አንዳንዴ ለራሳችንም ክብር እንጨነቃለን። ክብሩን ግን መውሰድ ያለበት ጠቅልሎ መውሰድ ያለበት የላይኛው አምላካችን ነው። ስለዚህ አንደ ሰው ግን ውስጡ የሚፈልገው ነገር ምንድነው? በራሱ ብቻ እንዲሰማ እንጂ ሌሎች ፐብሊክ እንዲሰማ ስለማይፈልግ ይሄ ራሱ ኢንትረስት ነው። ለዛ ደግሞ ይሄ በጣም ጥሩ አማራጭ ነው። ሌላው ሰዓቱ ረጅም ነው። ግን ቸርች ተሄዶ አንድ የሁድ ፕሮግራም ወይም ሌላ ፕሮግራም ላይ የሚኖረው ጊዜ በቂ አይደለም። ይሄ በቂ ነው። እስከ 3 ቀን ስለሚቻል በዚህ ጊዜ ከአፖስትል ጋር ረጅም ጊዜ ስለሚኖር ፓስተሮች ደግሞ ቀድመው
ያጽናኑሻል እና ይጸልዩልሻል እና ይዘሰም አን ያንኑ እንደገና ተሰማያለሽ በእውነት እሱ ይቀባቸው ሰዎች ናቸው የሚናግሩሻ እንዳይነሳው ነው በእውነት እግዚአብሔር እዚህ ጋር አለ ብለሽ በቃ ተአምራቱን ምትውስጥሽ የሚያደንቅበትና ለእግዚአብሔር እንድትገዢ የሚያደርግ ይመስለኛል ነውም ደግሞ ቀደም ሲል እንደተናገርኩት ይሄ በፋርማሲ በቃልቻ በምን በገንዘብ በሚያስወጣ ኪሳራ በሚሆን ሪል ፕሮብለሙ አንዳንዴ ሳይገኝ ብዙ ተንከራቶ ህይወትም ማጣት ስላለ ይሄንን ሁሉ እንትን ጊዜም ከማጥፋት አንጻር ከመሄድ ማንኛውም ሰው እግዚአብሔርን አምኖ እዚህ መጥቶ ለእግዚአብሔር ራሱን ሰጥቶ ቢጸልይ ነጻ ነው እግዚአብሔር እኮ ምንም ከኛ የሚጠይቀው ነገር የለም እምነትና ፍቅርን ውስጥ ልብን ብቻ ነው የሚፈልገው እና ራሱን አዘጋጅቶ የሚመጣ ሰው ሁሉ እግዚአብሔር ያገኘዋል ደሞ እግዚአብሔር እንደ ሰው አይደለም አያረፍድም አይረሳም አይቸኩልም አይለወጥም የዘላለማዊ ነው ስለዚህ ይሄን አምኖ መምጣትና ራስን ለእግዚአብሔር መስጠት እንጂ ሁሉም ነገር መልካም ይሆናል ብዬ አስባለሁ ድንቁ ኢየሱስ ድንቅ ያደርጋል